አንድ ሴት ተከተለ ጥላኝ ከሄድክ እናት እናት ሄድክ ደዋል ቆይ ትናንትና መሰራሁት እሺ ዛሬ ሰራሁት ስተት ምንድን ነው ማፍቀሬ ነው እኔ ሙናን ሳሊስ እዚህ ቤት አይደለም እዚህ ከተማ ተመልሻል መጣ ምክንያቱም እኔ ያለ ሙና ማባች ሄሎ ሙና አማን ነኝ ያለስበት ቦታ ድረስ መጥቼውስሻል እኔ በህይወት ይያለሁ ዳግም እሱን አገኛለሁ ብቲ ግንባሩን ብዬ እጄን ለመንግስት ከዚህ በላይ ራስን ብልጥ አድርገን ለማይታት ነው ምን እንደምትይው ማማኒ አንተ እውነት ምን አፍቀረኝ እንዳልነው አባቴን ለመበቀል ስትል ይቀርብ አንድ ነገር ለመጨረሻ ጊዜ ልምከር ከአሁን በኋላ እናት ፍቅረኛል ጫገኛታለሁ ምናምን ፍጹም ባታስ እኔ ውቄ ሄጃ ጀሽከ ምን ወረ ተጎርቶስ